manco a leche, culun manco a leche. Pate quayum se amro peche, culun manco a leche. Era culu sienna tuano, culu sienna tuano. Camiso que ne yeser guano. Yeser gua camiso no calen, yeser gui camisa tachula ni de resno. Zaringri. اسمي لملم هاي لملكو تبالالو انا سوا بچا ما تبالالو خالن بس كبي نو قدسن ماقات ازيا غوتشي يتكرچي يغبو بت كبي وستنا اسكون عبر 3 عام ليوننا عبرنا كتواوقن 5 وراچن نو بس يلال بتام انكون دنا متاچو انكون دنا قياچون كبالبيتي غا يتواوقن 12ኛ كفل تماري يالو ينبر انا يا كلاس ميت قادنيي نبرش استواوقاچ كتواوقن بوالا بزو مالقوين تولو نو يتغابانو گن منم ماينت پروگرام الا زگاجنم فوتون يي بيلو منامن التنساچم سلا التنساچت گن بويلو منسات بتام سلامودنا گنا ك اند تغابو بهولت وراچو منامن اندزي بينورنگ تلالچ بيبلو بن اند قن تنشالش منام بقطارو እንዲቢውን አንዲቢውን እንዲቢውን ይያልን ያወራ ከዛ ከንድስ እንሳማ ለክ የመጀመረው ፕሮግራም ሲተላለፍ ሁለተኛ ፕሮግራም ከኔ ቤቱና አብረን ነው ይላክ ነው ቴክስቱ ይላከሽ ቀን ሰምቼ ነበር አሁን እድሉን በማግኘቴ በጣም ደስ ብሎኛል ቸኩላችሁ አለብሳ ለማይት አዎ እሺ ሙሽሪት ወጣሽ እንቀበልሽ እሺ እናስ ጀምራት ቀጥታ ወደ መረጣ ወደ ሊሊ ብራይዳል እንኳን በደና መጣችሁ እናመሰግናለን ምንድነው ፕሮግራምሽ ሙሽሪት የፎቶ ፕሮግራም ነው ኦኬ የስቱዲዮ ፎቶ ምን አይነት ቬሎ ነው ግን የምትወጁ እስቲ እኔ የምፈልገው ቬሎ ሰንደረላ የሆነ ቬሎ እጅጌው ሙሉ ያልተገላለጠ በቃ ከላይ ጥብቅ ብሎ ከታች ቡፍ የሚል ብዙ ያልበዛ ተጎታች ያለው ቢሆን ደስ ይለኛል እንግዲህ ያው ባለሙያው አለች አይ በእኛ በድሮ ጊዜ የለም የሚመርጣውማ በህፃን ስለምንዳር እናት አባት ሄዶ ነው የሚመርጣው እኛ አንመርጥም ቆንጆ ልብስ ገዝቶ ካልመጣ ሙሽራው አልብሶ ያን የገዛው ነው ይዟት የሚሄደው ያልሆነ ልብስ ከሆነ ይመለሳል እንደያዘ ልብሱ የሚቀበለውም የለም በጣም ብዙ አይነት አማራጮች አሉ ቅርብ ጊዜ የሚገቡ አትፍሪ ነው ተቀበለሽ እሺ ለምን ያቸው እሺ ነይ ሊያን ትምጽ ታምሽ ከዚህ ጀምሮ ይሄ ማን ትጀልሽ እጀሙሉ ነው ወይስ እጀጉድ ነው የምትፈልጊው ማለት ነው እጀሙሉ ቢሆን ደስ ይለኛል ኦኬ ይሄ ማይት ሽ ተቀያየርሽ ያጨው እጀሙሉ ብዙ አማራጫለሽ አንገታቸው ክፍት የሆኑ ቪ አንገት ያላቸው ዲቴል የምትወጂ ደሞ ከሆነ ደሞ እንዲ በደንብ ዲቴል ያለው ፍሎራል የሆነ ነገር የምትወጂ ከሆነ ደግሞ ይሄም በላፎቶ በጣም ያምራል ስትገቢ ግን ያስደነግጥሽ ልላት ነበር ኒ ራሴ እንደገባው ለጓደኛዬ ይሄ ቢሆን ብዬ ሳየው ደስ ያለኝ አለ ቶሎ ያየሁትን አልወደው ብዙ የመምረጥ እንትን ልማድ ነው ያለብኝ ቶሎ የልባ አይደርስም ደስ አይላትም አይታ አቃዎችን ብዙ ጊዜ ሞክራ ከዛ መጨረሻ ላይ እስቲ ይሄ ቢሆን ትላለች ይሄ ቢሆን ደስ ይለኛል ይሄኛው ነው ደርሹ አዎ ሻምፔን ካለር ስላለች ምናልባት ይሄኛውን ኮቴሎቹ ብዬ ነበር ይሄ ስለዚህ ይሄ መለካት ነው መጀመሪያ የምትፈልግ እማ ይሄኛው ነው ደርሽ እቺኛው ነው ማይ አዎ ግን መጀመሪያ ሰው ፈልጋው ትለካና እሺ ማማ ያለች እቺኛው ነው ስለዚህ ሁለቱንም ማየት እንችላለን የሙሽሪትንና የደሞ ያያቷን ምርጫ አንቺ ግን ይሄኛው ነው መጀመሪያ መለካት የምትፈልግ ልብሽ ይፈቀድ ይሄኛው አዎ Thank you.
ጨርሳለሽ ሊሊ? አዎ ጨርሳለች ይወጣች ነው። እሺ ምንድነው እንደዚህ ተያዘው? ትንሽ እዚህ ጋር ሰፋ ተገላለጠ። አ እና ስትለቂ ይወድቃል? አዎ ካለቀቁ ፈልታሽ ነው የሚያወድቀው። አዎ ሰውነቷን ትንሽ ሸፈነላት። እንደሱ ከሆነማ ሌላ እንቀይርላታ ሊሊ። አልተመቸሽም አይደለ? እንዳየሁት በጣም ነበር የወደድኩት ግን በጣም እንደጠበቅኩት አልሆነልኝም። ደረቱ ጋር በጣም ክፍትፍት ያለ ነው እና ምንም ምቾት አልሰጠኝም። እንደ እይታውና ሲለበስ በጣም የተለያየ ስለሆነ እሱ ቬሎ ቢቀየር ደስ ይለኛል። እንደሱ ከሆነ ችግር የለም ሌላ ትቀይር። ስለዚህ ችኛዋን ትሆንልሽ። ቅድም የትኛዋን ነበርሽ? ችኛዋን ማዘር ያወደዷትን ትሞክረታለሽ እችን ወይስ ሌላ ትመርጫለሽ? ይሄኛው ይሁን። እሺ ሊሊ በቃ በዛ ይሄኛው ይዛው ተግባ ይሻል። እሺ እማዬ እንግዲህ ሰው የወደዱት ሊታየ ነው አሁን። የመጀመሪያው ቬሎ እንግዲህ ይዛው የመጣችሁ በደንብ አልያዝም ስላላት ወደ ላይ ስለሆነ ሁለተኛ ልትቀይር ነው። ማዘርም የወደዱት እሱን ነበር አይደለም እማዬ? አይደለም እሱ እሳት የወደዱት ልትለካ ነው። ከዛ በኋላ ደግሞ እንግዲህ ምን እንደሚመስል እናየዋለን። ሳልሻል ሊሊ? አህ እሺ ተንጣ ነው ምሽርሽ ማይ እርሱ የመረጠትን ቀሚስ ነው የለበሰች። ደኮለ ወደዱት? በጣም ነው የሚያምር። ወደዱት? ወድጀዋል። በጣም ያምራል። ምርጫውት እርሱ ምንም በጣም ወድጀዋል። አንቺስ ምሽርሽ? እኔም በጣም ወድጀዋለሁ። ሁለተኛው ቀሚስ ለብሳ ስትወጣ እሷ ራሱ መሆኗን በጣም አጠራጥረና በጣም ያምራል። ቀሚሱ ቆንጆ ነው። ከሷ ላይ በልክ የተሰራ ነው የሚመስለው። ለወለ በጣም ያምራል። እኔ እንደራሴ በጣም ነው የወደድኩት። መርጫላታለሁ። የሰርጓ ቀሚስ እሱ እንዲሆን ብቻ ነው ፈልገው። ሌላ ባት ለካ ደስ ይለኛል። እሷ በፊት ተጎታች ትንሽ ያለው ፈልጋለሁ አለች እንጂ በጣም ነው የሚያምረው ከበፊቱ። ስለዚህ ተጎታች ያለውን ፈልግላት። ኧረ በቃ ሰዓት አርክም አንደክም ምንኛማ ይሄ ላጉታን ማታሟላ። እሺ ሹራ ቀሚስ ከለበሰች አይቀር የምትወደው ደስ የሚላትን ይሁን እንጂ እኛ አይደክመንም። እሺ ማይ እንዳያስቡ እንደዛ ነው እንግዲህ እንደፈለክ። ምን ይመስሎታል ግን እርሱ? እስቲ በደንብ ሐሳቡን ይንገር። እኔ ቆንጆ ወደዳችሁት? አዎ እንዳታ ትንሽ እዚህ ጋር ሰፋ አለ እጅየው። እሱ ይሰራ ቆንጆ እኛ ችግር የለው በሳይዙ አይሰራል። ሙሽሪት ይትውደደው እንጂ እናንተ ሙደዱት እንጂ በቅርጽ አይሰራል። መጀመሪያ ሲገባ እንደዚህ ያምራል አላልኩም ነበር። ያጥራታልም ብዬ ነበረ ግን ያው እንደ ፍላጎትሽ ነው ወድጀዋለሁ። ስለዚህ ምን እናርግ መሰላችሁ? አሁን ላችንም ሐሳባችንን ሰጥተናል። ከነሱ ከእናንተ ልጀምርና የሰርጓ ቀሚስ እንደውም የምትፈልጊው ይሄንን ነው እንደኔ? ያው እሺ እማዬስ? እኔማ መጀመሪያም ወድጀው ነው። ወደውታል? አዎ በቃ። ስለዚህ እሱ የሰርጓ ቀን ይሄን እንድትለብስ ነው የሚፈልጉት? አለ። እሺ አንቺስ? እኔም ይሄን የሚያምራው የወደድኩት ቀሚስም ይሄ ነው። ይሄኛው ቀሚስ በጣም ያምራል። ይሄ ወድጀዋለሁ። የሰርጓ ቀሚስ ሊሆን ምኞቴ ነው። እሺ ስለዚህ ሁላችሁንም ሐሳብ ሰምተናል። አሁን ደግሞ ወደ ውሳኔውን የምትሰጠው እሷ ስለሆነች ወደ እሷ እንምጣና ሙሽሪት ቀሚሱን ወደድሽዋል ወይ? ምኑን ወደድሽው? መቀየር መለካት ትፈልጊያለሽ ወይ? አይ በቃኝ በጣም ወድጀዋለሁ። ይሄን ወደድሽው? ነይ ወረድ ብለሽ በደንብ እዚህ ጋር መስተዋት ላይ እንዲታይሽ ነይ። እስኪ በዛኛው እየተሽከረከርሽ ምናምን አሁን እየዞርሽ ምናምን በደንብ አሳያችሁ። በደንብ አያችሁት? አዎ ቆንጆ ነው በጣም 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 ነው የወደድኩትና ለብሼው ሳይ ከሰውነት ቅርጼ ጋር ይሄዳል። አጉልቶኛል። በጣም ያምራል። ብቻ የማልመው አይነት ቬሎ ስለሆነ በጣም ደስ ብሎኛል። ይሄኛው ቢሆን በጣም ደስ ይለኛል። አሁን እማዬ ምን ቀረ መስሎት? አሁን በደዛ ጋር በደንብ ይዩ አንቺ ቀሚስሽን። እኔ ደግሞ እቺ የሙሽራ እንትኑ የሚመጣው እቺ ስትደረግ። አዎ እንዴት ነው? ቆንጆ ነው ሙሽሪት። እኔ ምን አሰብኩ መሰለሽ ሊሊ፣ ይሄኛውን እንደዚህ ጠቅለል ብናረግላትስ ምን ታስባላችሁ? ወይ በጣም ነው የሚያምረው። እንዲመጣ አንገቷንም ዘለግ አደረገው አይደለ? ከቬሎም ከቅርጽ ጋራ ሄደ። ክራውኗንስ ብንቀይረው? እንቀይረው። እሺ ክራውኗ ይቀየር? አዎ ክራውኗ ይቀየር። እንዴ ታዲያ እስካሁን ለምን ዝም አለች? ምን አይነት ነው? ከላይ ኋላ ያለችው ይሄኛው? ከላይ ኋላ ያለችው እቺኛው? አዎ ሞር ከልብሱ ዲቴል ጋር ይሄኛው። እንጂ በጣም ቀየረ። ሙሽሪት ወይ ዝም አልሽ እኮ። በጣም ስለወደድኩት ቃላት አልቆይም። ወደድሽ? አዎ በጣም ነው የምታምሪው። አመሰግናለሁ። እሺ ማይ። አቤት። ወይ ይዘፍኑልናል ወይ በደንብ ይመርቃሉ። እንግዲህ የልጆት ልጅ ደግሞ በጣም ቆንጆ። እሺ ወለዱ ከወጂ ወንድ ልጅ ደግሞ አሁን አምጪ ሴቷ ከፍ ስትል
አሜን። ከባለቤትሽ ጋር ያቆይልኝ። አሜን። ወለዱ ከባዱ። አሜን። ጠባያችሁን አይቀይርብኝ። አሜን።